ሰላም በዚህ ቪዲዮ ሌክቸር ደግሞ የምናየው እንግዲህ ቻፕተር 3 ነው ማለት ነው። ቻፕተር 3 አይደንቲፊኬሽን ኤንድ ዲፈረንሺየትድ ሰርቪስ የሚለው ማለት ነው። መለየትና ልዩ አገልግሎት መስጠት የሚለው ላይ ማለት ነው። ይህን እናያለን በስፋት ማለት ነው። The onset disability is accompanied by a complex series of shocks to the individuals and to everyone around him። እንግዲህ ዋናው ዲሳቢሊቲ የምንለው ነገር የሚመጣው ምንድነው? ኢንዲቪጁዋሎች ምንድነው ራሳቸውን በማየት የሚሰማቸው ሾክ ማለት ነው። ድንጋጤ ነው ዋናው ማለት ነው። ዋናው አስከፊው ማለት ነው። So the impact of disability and vulnerability takes many forms። እንግዲህ ዲሴቢሊቲ እና ቮልነራቢሊቲ ያለን ቻፕተር 1 እና 2 ላይ ያየ ነው። በተለያየ ፎርም ሊመጣ ይችላል ማለት ነው። የተለያየ ቅርጽ ሊኖረው ይችላል። So the immediate effect are often physical pain እና አንዳንዶች እንግዲህ ምንድናቸው? ፊዚካል ፔን የአካላዊ የሆነ ህመም፣ ሊሚቴሽንስ ኦፍ ሞቢሊቲ የእንቅስቃሴ መንቀሳቀስ አለመቻል ወይም መጓዝ አለመቻል ማለት ነው። ዲስኦሪየንቴሽን፣ ኮንፊውዥን፣ እነዚህ ኮንሰንትሬሽን ማጣት፣ ኮንፊውዝ መሆን፣ አንሰርቲኒቲ እርግጠኛ አለመሆን፣ ኤንድ ኦልሶ ዲስራፕሽን ኦፍ ሮልስ ሮላችን ዲስራፕት መሆን፣ ኤንድ ፓተርን ኦፍ ሶሻል ኢንተራክሽን እንዲሁ ደግሞ ከሶሻል ኢንተራክሽን ወይም ከማህበረሰቡ ጋር ያለን ግንኙነት ኢንተራክሽን ምን መሆን ዲስራፕት መሆን መረበሽ ማለት ነው። ራይት ወይም በትክክለኛ ኖርማል አለመሆን ማለት ነው። ሶ ፒፕልስ ዊዝ ዲስኤቢሊቲ ኤንድ ቮልነራቢሊቲ ሃቭ survival or psychological safety, social esteem and self-actualization or fulfillment needs like persons without disability። እንግዲህ እነዚህ ዲሴቢሊቲ ወይም ቮልነራቢሊቲ የምንላቸው ተጋላጭ ወይም እክል ያለባቸው ሰዎች ልክ እንደሌላው ሰው ምን አለባቸው? they have safety or survival, esteem, self-actualization or fulfillment needs right? እነዚህ ፍላጎቶች አሏቸው ማለት ነው። ልክ እንደሌላው ኖርማል ሰው እንደሚፈልገው right? So the chapter begins with the overview of the impact of disability right? እንግዲህ ይህ ቻፕተር ዋና የሚያተኩረው impact of disability on daily lives of people with disability and vulnerability and their needs for inclusive service provisions። እንግዲህ ምን አይነት ሰርቪስ ይሰጣቸዋል ለነዚህ vulnerable እና disable ለሆኑት የሚለውን ነው እዚህ በዚህ ቻፕተር የምናይ ማለት ነው። So it describes diverse needs of people with disability and vulnerability followed by differentiated intervention, rehabilitation approaches right? እነዚህ vulnerable ወይም disable የሆኑትን በምን አይነት ሁኔታ ሰርቪስ እንስጣቸው የሚለውን ማለት ነው። ወይም እንዴት እንዲያገግሙ ማድረግ እንችላለን ወይም እንዴት መከላከል ልንታደጋቸው እንችላለን የሚለውን እና ደግሞ የተለያየ አፕሮቾች ወይም ሜቶዶችን እንጠቀማለን በዚህ ቻፕተር ማለት ነው። So the chapter further discusses inclusiveness from different perspective። እንግዲህ inclusiveness የሚለውን ደግሞ ወይም አካታችነት የሚለውን በተለያየ አቅጣጫ በተለያየ ፐርስፔክቲቭ እናያለን። ከነዚህ ውስጥ health service provision ላይ የጤና አገልግሎት አሰጣጥ ላይ accessibility of ቴክኖሎጂዎችን አክሰስ ከማድረግ አንፃር right? and also employment and economic independence እነዚህ በኢኮኖሚና በስራ ቅጥር ራሳቸው ኢንዲፔንደንት እንዲሆኑ በማስቻል and disability and rural life እነዚህ disability ከሩራል ላይፍ ጋር ያለውን impact and access to education for people with disability and vulnerability in brief። እንግዲህ ደግሞ ምን አይነት ትምህርት አሰጣጥ ላይ ለነዚህ አክሰስ ኤዱኬሽን አክሰስ ከማድረግ አንፃር የሚለውን ይህን ሁሉ እናያለን ማለት ነው በዚህ ቻፕተር። በደንብ ተከታተሉኝ። እንግዲህ ቻፕተር ከጨረሳችሁ በኋላ you have to discuss the impact of disability and vulnerability on daily life of person with disability and vulnerability። እንግዲህ ቻፕተር ከጨረሳችሁ በኋላ ዲሴቢሊቲ የምንለው ወይም vulnerability የምንለው በፐርሰን በዛ ኢንዲቪጁዋሉ ያለውን ኢምፓክት ተለት እንቅስቃሴው ላይ ያለውን ተጽዕኖ ዲስከስ ታደርጋላችሁ ማለት ነው። you have to depict needs of person with disability and vulnerability እነዚህ ዲሴብል እና vulnerable ናቸው ያልናቸው ምን አይነት ኒድ አላቸው ምን አይነት ፍላጎት አላቸው የሚለውን ታብራራላችሁ ማለት ነው። and also you have to describe the effects of environment right? the effects of environment on the life of persons with disability and vulnerability እነዚህ አካባቢው ምን አይነት ተጽዕኖ አለው እነዚህ ዲሴብል ወይም vulnerable በሆኑ ሶሳይቲዎች ማለት ነው ወይም ማህበረሰቦች ምን አይነት ኢምፓክት አለው የአካባቢያችን የሚለውና ያለን። the other one is describes intervention and rehabilitation
approaches for disability and vulnerability እነዚህ ዲሴብል እና vulnerable የሆኑትን ለመታደግ ወይም ለመከላከል ከጥቃት ነገር ከተለያየ ችግር ለመታደግ ምን ማድረግ አለብን ምን አይነት ሜትዶች አፕሮቾችን እንጠቀማለን የሚለውን እናያለን ዲስክራይብ ታደርጋላችሁ ማለት ነው you have to depict barriers for inclusive service እንግዲህ እዚህ ጋር ባሪየሮችን እንቅፋቶችን right የተለያየ ሰርቪስ ለመስጠት እንቅፋት የሚሆኑ ምንድናቸው በተለያየ ሴክተሮች ላይ ሚለው እናያለን ዲስክራይብ ታደርጋላችሁ describe the role of technology in the life of person with disability ቴክኖሎጂ ምን አይነት ሮል አለው ወይም አስተዋጽኦ አለው ዲሴብል በሆኑ ሶሳይቲዎች ሚለውንም you have to describe and also relate the concept of inclusiveness to their specific profession right እንግዲህ inclusiveness ሚለውን ነገር ከናንተ ወይም እናንተ መሆን የምትፈልጉት ወይም በተለያየ ፕሮፌሽን ላይ ኢንክሉሲቭነስ እንዴት መጠቀም እንችላለን የሚለውን መረዳት አለባችሁ ማለት ነው ምክንያቱም ይሄን ኮርስ የምትማሩ ጀስት እዚህ ተምራችሁ ኮርሱን ኤ እንድታመጡ ወይም ቢ እንድታመጡ የሆነ ግሬድ እንድታመጡ ብቻ ሳይሆን ምንድነው ኢንክሉሲቭ የሆነ ሶሳይቲ እንዴት ክሬት እናደርጋለን የሚለውን ነገር እንድታስቡበት ነው በዩኒቨርሲቲ ሊሆን ይችላል ነገ ላይ ደግሞ ስራ ላይ ስትሆኑ በተለያየ ሁኔታ አፕላይ እንድታደርጉ ስለሆነ በተለያየ ፕሮፌሽን ምን አይነት ኢምፓክት እንዳለው ኢንክሉሲቭነስ እንዴት አፕላይ እንደሚደረግ ዲስክራይብ ማድረግ አለባችሁ ወይም ኮንሴፕት relate ማድረግ አለባችሁ and also evaluate the inclusiveness of service provision in their specific fields of studies እንግዲህ ኢንክሉሲቭነስ የሚለው ኢንክሉሲቭ የሆነ ማለት አካታች የሆነ አገልግሎት መስጠት ከተለያየ ፊልድ ጋር ያለውን ኢቫሉዌት ታደርጋለች ትገመግማላችሁ ማለት ነው በመጀመሪያ ስለ ኢምፓክት ኦፍ ዲሴቢሊቲ ኤንድ ቮልነራቢሊቲ ኦን ዴይሊ ላይፍስ ሚለውን ስናይ እንግዲህ በዴይሊ ላይፉ በዕለት ተዕለት ኑሮ ላይ ኢምፓክት ምን አይነት ኢምፓክት አለው ተጋላጭ ወይም እክል ያለበት ሰው ሚለውን ስናይ the first one is factors related to the person ከሰውየው ጋር ወይም ከዛ አካል ጉዳተኛ ከሆነ ወይም vulnerable ከሆነው ጋር ያለውን ኢምፓክት ስናይ ከሱ ጋር ሪሌትድ ነው ማለት ነው ከሰውየው ጋር ሪሌትድ የሚሆን ኢምፓክት ስናይ people respond to disability in different way እንግዲህ ዲሴብል የሆነ ሰው ወይም vulnerable የሆነ ሰው በተለያየ ወይ ነው ያንን የሚያየው ማለት በተለያየ አንግል ያየዋል some react negatively አንዳንዶቹ በኔጌቲቭሊ ሪአክት ያደርጋሉ and those their quality of life is negatively affected right ስለዚህ በኔጌቲቭ የሚያዩት ደግሞ ህይወታቸው ምንድነው ኔጌቲቭሊ አፌክትድ ይሆናል ማለት ነው ማለት ተጋላጭ መሆናቸው ወይም ዲሴብል መሆናቸው የሚያዩበት አንግል በጣም ይወስነዋል እነዛ ኔጌቲቭሊ የሚያዩት ከሆነ ዲሴብል መሆናቸው just ህይወታቸው ኔጌቲቭሊ አፌክት ይሆናል so others choose to focus on their abilities right እነዚህ ዲሴብል የሆኑ ሰዎች ግን ምንድነው አንዳንዶች ምን ማድረግ ይችላሉ ወደ ፎከስ የሚያደርጉት ምንድነው አቢሊቲያቸው ላይ ነው አቅማቸው ላይ ምን አቅም አለኝ right የሆነ ቦታ የሆነ አካሌ ወይም የሆነ ሳይኮሎጂካሊ የሆነ ዲሴብል መሆንም ሌላ አካሌን በመጠቀም ምን ኢምፓክት ማምጣት ይችላል ምን አይነት ተጽዕኖ በህይወቴ ማምጣት ይችላል የሚሉትን አቢሊቲያቸውን ፎከስ በማድረግ ምን ይሆናሉ እነዚህ ህይወታቸው ምን ይሆናል ማለት ምን ይሆናል ፕሮዳክቲቭ የሆነ ላይፍ ስኬታማ የሆነ ህይወት መኖር ይችላሉ ማለት ነው እንግዲህ ዲሴብል የሆኑች አቢሊቲያቸውን ፎከስ በማድረግ right ስለዚህ እኛ ምናይበት አንግል ይወስነዋል ማለት ነው so there are several factors that affect the impact a disability has on individuals እንግዲህ የተለያዩ ፋክተሮች አሉት ተጽዕኖች አሉ right በዲሴቢሊቲው በህይወቱ ላይ በዕለት ተዕለት ኑሮ ላይ የሚያመጣበት በግለሰቡ ላይ ማለት ነው the following are often considered the most significant factors in determining a disability impact on the individuals እነዚህ ጥቂቶችን እዚህ ጋር ስናይ the first one is the nature of disability ምን ይመስላል የሚለው ነው nature of disability right የዲሴቢሊቲው ኔቸሩ ምን ይመስላል የሚለውን ስናይ disability can be acquired a result of an accident or acquired disease maybe or cognition present at birth እንግዲህ ዲሴቢሊቲያችንን ዲሴብል የሆኑ ሰዎች ወይም ዲሴብል የሚባለው ነገር በሁለት አይነት ሊገኝ ይችላል right አንዱ acquired ነው
አኩዌርድ የተገኘ እንደማለት ነው ራይት። ይሄ ደግሞ ምንድነው በመኪና በተለያየ አክሲደንት የመጣ በመኪና አደጋ በተለያየ ነገር የመጣ ሊሆን ይችላል ራይት። ወይም በበሽታ ከተወለድንም በኋላ በሽታ ከጠቃም በኋላ የሚመጣው አኩዌርድ እንለዋለን ራይት። አኩዌርድ እንለዋለን። ዛዘር ዋን ኢዝ ኮግኒሽን እንለዋለን። ኮግኒሽን ማለት ደግሞ ስንወለድ ይዘነው የምንወለደው ዲሴቢሊቲ ማለት ነው ፕሬዘንት አት በርዝ ራይት። ስለዚህ ሁለት አይነት ኔቸር ኦፍ ዲሴቢሊቲ ከተባላችሁ ሁለት አይነት ናቸው ማለት ነው። እነዚህ አኩዌርድ እና ኮግኒሽን ናቸው ማለት ነው። ስንወለድ አብሮ የሚወለድና ከተወለድን በኋላ በተለያየ አክሲደንት በተለያየ ኢቨንት የምናገኘው ዲሴቢሊቲ ነው። ሶ ኢፍ ዘ ዲሴቢሊቲ ኢዝ አኩዌርድ እንግዲህ አኩዌርድ የሆነ ዲሴቢሊቲ ወይም ከተወለድን በኋላ በአክሲደንት የሚመጣ ከሆነ it is more likely to cause negative reaction than cognition disability እንግዲህ ከተወለድን በኋላ የሚመጣ ዲሴቢሊቲ ሞር ኢምፓክት አለው በኢንዲቪጁዋሉ ላይ ራይት። ኔጌቲቭ የሆነ ሪአክሽን አለው፣ ኔጌቲቭ የሆነ ተጽዕኖ አለው። እነዛ አብረው ግን ኮግኒሽን አብረው የተወለዱ ዲሴቢሊቲ ሆነው የተወለዱት ግን ምንድነው ሚኒመም የሆነ ኢምፓክት ነው ያለው ራይት። ምክንያቱም አብሮ የተወለደ ስለሆነ ምንም ብዙም እንትን አይላቸው ጀስት ምንም ፊሊንግ አይሰማቸውም ብዙም አስ ኖርማል ነው የሚያዩት ማለት ነው። ሶ ኮግኒሽናል ዲሴቢሊቲ አር ዲሴቢሊቲ ዳት ሃቭ ኦልዌይስ ቢን ፕሬዘንት ራይት። ኮግኒሽን የምንለው አብሮ የተወለደ በሽታ ከሆነ ወይም ዲሴቢሊቲ ከሆነ ምንድነው ሁሌም ያለ ነገር ነው ራይት። ሁሌም ያለ ነገር ነው። ዞስ ሪኳሪንግ ሌስ ኦፍ አጀስትመንት ዳን ደ አኩዌርድ ዲሴቢሊቲ። ስለዚህ ከአኩዌርድ ከሆነው ዲሴቢሊቲ ምንድነው ሪኳሪንግ ሌስ አጀስትመንት ነው ሌስ አጀስትመንት። ዘ አዘር ዋን ኢዝ ዘ ኢንዲቪጁዋል ፐርሰናሊቲ። ሁለተኛው ምንድነው ኢንዲቪጁዋል ፐርሰናሊቲው የሰውየው የኢንዲቪጁዋል ግለሰቡ ማንነት የሚለው ነገር ወይም ግለሰባዊነት የሚለው ነገር ስናይ ዘ ኢንዲቪጁዋል ፐርሰናሊቲ ካን ቢ ታይፒካሊ ፖዚቲቭ ኦር ኔጌቲቭ ነው። ፐርሰናሊቲው ዲፔንደንት ኦር ኢንዲፔንደንት and also goal oriented or leisure fair ሊሆን ይችላል። ይሄ ፐርሰናሊቲውን ስናየው የዛን ሰው ፐርሰናሊቲውን ስናየው ምን ሊሆን ይችላል? ፖዚቲቭ ሰው ሊሆን ይችላል ወይም ኔጌቲቭ ሰው ሊሆን ይችላል። ማለት የሆነ ቶቱ ቲንክ የሚያደርገው በኔጌቲቭ ሊሆን ይችላል ወይም በፖዚቲቭ ሊሆን ይችላል። ዲፔንደንት ኦር ኢንዲፔንደንት ራሱ የሚመራ ራሱን የቻለ በራሱ ዲሲሽን የሚወስድ ሊሆን ይችላል። ወይም ጥገኛ የሆነ ማለት በቤተሰቡ በተለያየ ጥገኛ የሆነ ሊሆን ይችላል። ሌላ ደግሞ ሌዥር ፌር ወይም ጎል ኦሪየንትድ ሊሆን ይችላል። ማለት ጎል ያለው አላማ ያለው ሊሆን ይችላል ወይም አላማ የለሽ ሊሆን ይችላል ማለት ነው ራይት። ስለዚህ ፐርሰናሊቲ ሁለት አይነት ነው፣ ሁለት ከነዚህ ውስጥ ነው ማለት ነው። ሶ someone with a positive outlook is more likely to embrace disability than someone with negative outlook። እንግዲህ አስተሳሰባቸው ወይም እይታቸው ፖዚቲቭሊ የሚያዩት ማለት ነው እነዚህ ሞር ላይክሊ ኢምብሬስ ዲሴቢሊቲ። ይሄ ዲሴብል ናቸው። ዲሴቢሊቲያቸው ምን ይሉታል? ብሬክ ያደርጉታል። አቅማቸውን ነው የሚያተኩሩታ ከነዛ ኔጌቲቭሊ አውትሉክ ካላቸው። ኔጌቲቭ አውትሉክ ያላቸው ግን እኔ ምን እዚህም አልችልም በቃ ብለው ነው የሚያስቡት። ጀስት ምንም ነገር ማድረግ አይችሉም። ግን እነዚህ ፖዚቲቭ አውትሉክ ያላቸው ኢቭን እንኳ ለምሳሌ አይናቸው እክል ቢኖርባቸው ምንድነው ሌላ አካልን አይምሮን ተጠቅሜ ብዙ ተጽዕኖ መፍጠር እችላለሁ። ወይም ደግሞ እግራቸው ላይ ሌላ እክል ቢኖር ሌላ አይምሮ አካልን ተጠቅሜ ብዙ ኢምፓክት ማምጣት እችላለሁ። ስኬታማ ትልቅ ስኬታማ የፈለጉትን መሆን እችላለሁ ብለውም ካመኑ ይሆናሉ። በት አልችልም እኔ እኮ እንደዚህ ነው የሚል ተውታላቸው they can't right ያለ ማለት ፈልጎ ነው። ሶ እንዲሁ ደግሞ someone with independent will continue to be independent and someone who is goal oriented will continue to set and pursue goals። እነዚህ ጎል ያላቸው ምንድነው ጎላቸውን ያስቀጥላሉ፣ ሌላ ጎል ይኖራቸዋል። እነዚህ ደግሞ ኢንዲፔንደንት የሆኑትም ኢንዲፔንደንት የሆነ ላይፍ ይመራሉ ማለት ነው። ሌላ ደግሞ ስናይ the meaning of disability to the individual። አሁን ዲሴብል መሆኑ ለኢንዲቪጁዋል በምንድን ነው ዲፋይን የሚያደርገው ነው ራሱ። ለምሳሌ አካል ጉዳተኛ የሆነ ሰው ይሄን አካል ጉዳተኛነቱ እንዴት ነው ዲፋይን የሚያደርገው የሚለውን ስናይ does the individual define himself or his or herself ማለት ነው looks or physical characteristics በዲፋይን የሚያደርገው ማንነቱን ባለው አካላዊ ባህሪው ከሆነ በጣም ትልቅ ስህተት ነው right። if so he or she more likely to feel defined by his or disability and thus it will negative impact ይኖረዋል። ለምሳሌ እነዚህ አካል ጉዳት ያለባቸው
ራሳቸውን ዲፋይን የሚያደርጉት እንዴት ነው የሚገልጹት ሲባል ራሳቸው የሚገልጹት በአካል ጉዳተኛ ነኝ ብለው ከሆነ ትልቅ ኢምፓክት አለው ራይት። ምክንያቱም ፎከስ የሚያደርጉት ምናቸው ላይ ነው? ዲስኤቢሊቲያቸው ላይ ነው ማለት ነው። ይህ ትልቅ ኢምፓክት ይኖረዋል ማለት ነው። ሶ ዘ ኢንዲቪጁዋል ከረንት ላይፍ ሰርከምስታንስ ነው እንግዲህ ኢንዲቪጁዋሉ አሁን ያለበት ሁኔታ ስናይ እዚህ ጋር ደግሞ ኢንዲቪጁዋሉ ወይም እዛ አካል ጉዳተኛው አሁን ያለበት ሲቹዌሽን ምን አይነት ነው የሚለው እናያለን። ሶ ዘ ኢንዲቪጁዋል ዲፔንደንት ኦር ዲፔንደንት ቱ አዘር ፓረንትስ እንግዲህ የኢንዲቪጁዋል ምን ሊሆን ይችላል? ኢንዲፔንደንት ግን ራሱ የሚመራ ሊሆን ይችላል፣ ወይም ዲፔንደንት የሆነ ከቤተሰቡ ጋር ወይም ሌላ ሰው ጋር ዲፔንደንት የሆነ ሊሆን ይችላል። ዘ ኢኮኖሚክ ስታተስ ኦፍ ዘ ኢንዲቪጁዋል ኦር ዘ ኢንዲቪጁዋል ኬር ጊቨር እንግዲህ በራሱ ኢኮኖሚ ሊመራ ይችላል፣ ወይም ደግሞ በኬር ለሚሰጠው ሰው ማለት እንክብካቤ የሚያደርግለት ሰው ኢኮኖሚ በዛ ኢኮኖሚ ሊመራ ይችላል። ዘ ኢንዲቪጁዋል ኤዱኬሽን ሌቭል የዛ ኢንዲቪጁዋሉ የትምህርት ደረጃው ይወስናል ማለት ነው። ሶ ኢፍ ዘ ኢንዲቪጁዋል ኢዝ ሃፒ ዊዝ ዜር ከረንት ላይፍ ሰርከምስታንስ ዘ ሞር ላይክሊ ቱ ኢምብሬስ ዜር ዲስኤቢሊቲ እንግዲህ እነዚህ ዲስኤቢሊቲ የሆነባቸው ዲስኤቢሊቲ ያላቸው ሰዎች ምን ከሆኑ ጀስት ፖዚቲቭ የሆነ አውትሉክ ካላቸው ራይት ቅድም እንዳልነው በጣም ሃፒ የሆነ ላይፍ ካላቸው ሃፒ ዊዝ ዜር ከረንት ላይፍ ከሆነ they embrace or break their disability ዲስኤቢሊቲያቸውን ብሬክ ያደርጉታል ማለት ነው። ሌሎች ደግሞ ሃፒ ካልሆኑ አሁን ያሉበት ሲቹዌሽን በቃ ብሌም ሲያደርጉ ነው የሚኖሩ፣ ሲያማርሩ እኔ እኮ እንደዚህ ነኝ እኔ እኮ ምን አልችልም እያሉ ሲያማርሩ ነው የሚኖሩ ማለት ነው። ስኬት ማምጣት አይችሉም። ሶ ዛ ፊፍዝ ዋን ኢዝ ዘ ኢንዲቪጁዋል ሳፖርት ሲስተም ነው። የግለሰቡ የእንክብካቤ ሁኔታ ምን ይመስላል የሚለውን ስናይ ዘ ኢንዲቪጁዋል ሳፖርት ፍሮም ፋሚሊ ሜቢ ፍሮም ፋሚሊ ሊሆን ይችላል፣ ሲግኒፊካንት አዘርስ ከሌሎች ሰዎች ሊሆን ይችላል፣ ከፍሬንድ ከጓደኞቹ ከሶሻል ግሩፕ ከማህበረሰቡ ሳፖርት ሊያገኝ ይችላል ራይት። ኢፍ ሶ ሂ ኦር ሺ ዊል ዊ ሃቭ አን ኢዚየር ታይም coping with their disability and continue not affected negatively by their disability እነዚህ ከሶሻል ግሩፕ ሊሆን ይችላል ወይም ከፍሬንዳቸው ወይም ከሌላ ሲግኒፊካንት ከሆነ ሰው የሆነ ምን ድጋፍ የሚያገኙ ከሆነ እነዚህ ምንድን ነው ኔጌቲቭሊ አፌክት ላይ ሊደረጉ ይችላሉ ራይት፣ እንክብካቤ የሚያገኙ ከሆነ ማለት ነው። the other one is common እንግዲህ እነዚህ አሁን እስካሁን ያየነው ምንድን ነው ፋክተርስ ሪሌትድ ቱ the person ስለዚህ እነዚህ ጻፉ ከተባላችሁ እነዚህን አምስቶችን ጽፋላችሁ ማለት ነው። ፋክተር ሪሌትድ ቱ the person ማለት ነው ከኢንዲቪጁዋሉ ጋር ያለውን ፋክተር ሪሌት የሚሆነው ማለት ነው። so the common effect of disability may include but not limited to health conditions of the person right እዚህ ጋር it's not common effecቱን ስናይ may include not limited to the health of the conditions of the person ሜንታል ሄልዝ ኢሹ ኢንክሉዲንግ አንግዛይቲ ሊሆን ይችላል፣ ዲፕሬሽን፣ ሉዝ ኦፍ ፍሪደም ሊሆን ይችላል፣ ኤንድ ኢንዲፔንደንሲ እነዚህም ኤንድ ኦልሶ ፍራስትሬሽን የምንላቸው አንገር፣ ሃቪንግ ቱ ሪፕላይ ኦን አዘርስ ራይት፣ ፕራክቲካል ፕሮብለምስ ኢንክሉዲንግ ትራንስፖርት፣ ቾይስ ኦፍ አክቲቪቲስ፣ አክሰሲንግ ቢልዲንግ፣ አንኤምፕሎይመንት፣ ፕሮብለም ዊዝ ለርኒንግ ኤንድ አካዳሚክ ስተዲ፣ ሉዝ ኦፍ ሰልፍ ኢስቲም፣ ኮንፊደንስ ማጣት፣ self esteem ማጣት especially in social situation but all the negative effects are due to restricted environment not due to impairment እነዚህ አይነት ችግሮችም ሊኖሩበት ይችላል ማለት ነው። በዲሴቢሊቲ የሚመጡ የተለያየ ችግሮች እነዚህ ናቸው ማለት ነው right የሄልዝ ኮንዲሽን ሁኔታው ሜንታል ሄልዙ እነዚህ አንግዛይቲ ዲፕሬሽን ካለው ሉዝ ኦፍ ፍሪደም ካለው እነዚህም ሌላ ኢምፓክት ናቸው ማለት ነው። So the disability experience results from this interaction of health conditions, personal factors, the environment factor varied greatly, right? እነዚህ ዲሴቢሊቲ የምንለው ኤክስፔሪንስ የሚያደርገው በጣም ኢንተራክሽን ኦፍ ሄልዝ ኮንዲሽን እነዚህ ጤና ጉዳይ ፐርሰናል ፋክተሮች ኢንቫይሮንመንታል ፋክተሮች በጣም በዲሴቢሊቲው ትልቅ አስተዋጽኦ እንዳላቸው ማለት ነው። persons with disability are diverse and heterogeneous well stereotypical view of disability emphasizes wheelchair users and a few others classic groups such as blind people and deaf people. So disability encompasses the child born with cognition conditions such as cerebral palsy የምንላቸው እነዚህ young soldier who lose his
leg to land mine, or the middle-aged woman with severed arteries, or the older person with dementia, among many others. እነዚህ ምንድናቸው? ፐርሰንስ ዲሴቢሊቲ ምንላቸው የተለያየ አይነት ናቸው። ራይት ዳይቨርስ እና ምናቸው ሄትሮጂነስ ናቸው። ራይት ለምሳሌ እዚህ ጋር እንዳየናቸው ብዙ አይነት ሴሬብራል ፓላሲ ሊኖርበት ይችላል፣ ወይም ምን ሊኖርበት ይችላል? ሰቨራል አርተሪስ፣ ሰቨር የሆነ አርተሪስ ሊኖርበት ይችላል። ስለዚህ እንደዚህ ሊኖርበት ይችላል ማለት ነው። ሶ ሄልዝ ኮንዲሽንስ ካን ቢ ቪዚብል ኦር ኢንቪዚብል። እነዚህ የጤና እክል ምንላቸው ሊታይ ቪዚብልም ወይም ኢንቪዚብል ሊሆን ይችላሉ ማለት ነው። የሚታዩ ወይም የማይታዩ ቴምፖራሪ ኦር ሎንግ ተርም ሊሆን ይችላሉ። ለአጭር ጊዜ ወይም ለዘላቂ የሆኑ በሽታዎች ስታቲክ፣ ኤፒሶዲክ ሊሆን ይችላሉ። ቋሚ ወይም ኤፒሶዲክ የሚቀያየሩ በሆነ ኢንተርቫል የሚመጡ በሽታዎች ማለት ነው። ዲጀነሬቲቭ ሊሆን ይችላሉ፣ ፔንፉል ሊሆን ይችላሉ፣ ኢንኮንሲኩዌንሻል ሊሆን ይችላሉ። ራይት ፔንፉል የሚሰሙ ሊሆን ይችላል፣ ላይሆኑ ይችላሉ ማለት ነው። Note that many people with disability do not consider themselves to be unhealthy. Right? እንግዲህ እነዚህ people with disability do not consider themselves to be unhealthy. Generalization about disability or people with disability can be mislead ነው የሚለው። So persons with disability have diverse personal factors with difference in gender, maybe difference in gender, age, language, socio-economical status, sexuality, ethnicity and cultural heritage ሚላቸው ሁሉ በእንግዲህ persons with disability ወይም ከአካል ጉዳት ጋር የሚኖር ሰው ኤጁ፣ ጀንደሩ፣ ላንጉጁ፣ ሶሺዮ-ኢኮኖሚካል ስታተሱ፣ ሴክሹዋሊቲው፣ ኢትኒሲቲው፣ ካልቸራል ሄሪቴጁ በጣም ፋክተር እንዳለው ነው የሚያሳየው ወይም ተጽዕኖ አለው ነው የሚለው። ሶ each has his or her personal preference and response to disability. Also where disability correlates with disadvantage. እንግዲህ ዲሴቢሊቲ ምንለው የሚያዘው ከምንድነው? ከዲስአድቫንቴጅ ጋር ነው። not all people with disability are equally disadvantaged. እንግዲህ ሁሉም ደግሞ ዲሴብል የሆኑት አካል ጉዳት የሆኑት ምንድነው እኩል የሆነ ዲሴቢሊቲ ላይኖርባቸው ይችላል። ራይት ሁሉም ዲሴቢሊቲያቸው የተለያየ ነው የሚሆነው ማለት ነው። women with disability experience the combined disadvantage. እንግዲህ ሴቱን አካል ጉዳተኛ ከሆነች ብዙ አይነት ዲስአድቫንቴጅ ሊኖርባት ይችላል ማለት ነው። associated with gender as well as disability, right? And may be less likely to marry than a non-disabled person or woman. እንግዲህ ወንድ ልጅ ዲሴብል ከሆነ ጀስት ሊያገባ ይችላል ከሴቷ በበለጠ ማለት ነው። ራይት የማግባት ሁኔታም ዲፔንድ ያደርገዋል ከጀንደር ጋር ተያይዞ ማለት ነው። ሶ ኮንቨርስሊ ዌልዝ ኤንድ ስታተስ ካን ሄልፕ ኦቨርካም አክቲቪቲ ሊሚቴሽን ኤንድ ፓርቲሲፔሽን ሪስትሪክሽን ነው የሚለው። ሶ ፒፕልስ ዊዝ ዲስኤቢሊቲ ኤንድ ቮልነራቢሊቲ ሊቭ ዊዝ ቻሌንጅስ that impact their ability to conduct activities of daily living ነው። እንግዲህ እነዚህ ዲስኤቢሊቲ ወይም ቮልነራቢሊቲ ጋር የሚኖሩ ሰዎች ምን አላቸው? ቻሌንጅ አላቸው ማለት ነው። ራይት የዕለት ተዕለት ኑሯቸውን በሚያደርጉበት ጊዜ they have a challenge. Disability and vulnerability can limit, right? Disability and vulnerability can limit or restrict one or more activity of daily living, right? Including moving from one place to another, ወይም ናቪጌሽን፣ ሎኮሞሽን፣ ትራንስፈር ምንላቸው አሊያም ደግሞ ሜንቴኒንግ ፖዚሽን፣ እንዲሁ ደግሞ ኢንተራክቲንግ ዊዝ ኤንቫይሮንመንት እነዚህ አይነት ችግሮች ያጋጥሟቸዋል። ለምሳሌ እዚህ ግን እንደሚለው ዲሴቢሊቲ ወይም ቮልነራብል የሆኑ ተጋላጭ ወይም የአካል ጉዳት እክል ያለባቸው ሰዎች ምንድን ነው ከዕለት እንቅስቃሴያቸውን ሊሚት ወይም ሪስትሪክት ያደርጋቸው ይገድባቸዋል። ለምሳሌ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ እዚህ ጋር ብናየው ራይት ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ፣ ሜንቴን ፖዚሽናቸውን መጠበቅ መቻል፣ እንዲሁ ደግሞ ኢንተራክቲንግ ዊዝ ኤንቫይሮንመንት ከኤንቫይሮንመንት ጋር ኢንተራክት የማድረግ ግንኙነታቸውን ሪስትሪክት ያደርግባቸዋል። ኮሚኒኬሽናቸውን ሪስትሪክት ያደርግባቸዋል። እንዲሁ ደግሞ ፊዲንግ አመጋገባቸውን ፕሪሲቪንግ ዘ ኤክስተርናል ወርልድ እንግዲህ ወርልዳቸው ወይም ዓለሚቱን ፐርሲቭ የሚያደርጉበት ሁኔታ ለምሳሌ አይናቸው ከእክል ከሆኑ ወይም
ጀሮአቸው ምናምን እክል ከሆኑ ካለሚቱ ጋር ካለው ድምጽ ምናምን ጋር ኢንተራክት ማድረግ አይችሉም ማለት ነው ራይት ዲዩ ቱ ኢንአክሰሲብል ኢንቫይሮንመንት ይህ ሁሉ በሚመጣው ምንድነው ኢንአክሰሲብል የሆነ ኢንቫይሮንመንት በሚኖርበት ጊዜ ወይም ኢናቢሊንግ ማለት ነው የማያስችል አካባቢ ከሆነ ማለት ነው ለምሳሌ ገጠራማ ምናምን ከሆነ እንደዚህ አይነት ችግሮች በጣም ደግሞ ሴቨር ይሆናሉ ማለት ነው many older person face one or more impairment እንግዲህ ብዙዎች ኦልደር የሆኑ በእድሜ ሄደ ኦልደር የሆኑ ሰዎች ምንድነው ካንድና ከዛ በላይ ኢምፔርመንት ያጋጥማቸዋል ነው የሚለው so their situation is often similar to that of people with disability እንግዲህ እነዚህ በእድሜ ይሄዱ እድሜያቸው የሄዱት እንደዚህ ችግር ካለ ኢምፔርመንት የሚኖርባቸው ከሆነ ልክ ምን ሆኑ ማለት ነው anyway disable ሆኑ ማለት ነው right so their needs are similar to those of people with multiple disability ስለዚህ ተመሳሳይ ከዲሴብል ከሆኑት ጋር ተመሳሳይ ምን ይኖራቸዋል ማለት ነው ኒድ ይኖራል ፍላጎት ይኖራቸዋል ማለት ነው right ለምሳሌ እነዚህ እድሜያቸው ኦልደር የሆኑ ሰዎች ምን ይሆናሉ ማለት ነው ለምሳሌ ዲክሪዝ ኢን ሙስኩላር መስላቸው በጣም ደካማ ሲሆን መጓዝ ላይ ሊችሉ ይችላሉ ማየት ቪዥናቸው ጀሮአቸው ኮግኒቲቭ ካፓሲቲያቸው ይቀንሳል ማለት ነው ኦልደር የሆኑ ሰዎች ስለዚህ ልክ ዲሴብል ከሆኑት ጋር ተመሳሳይ ኒድ ይኖራቸዋል they will have similar needs ሚለው ለዛ ነው ሌላ ደግሞ ኢፌክቲቭ ኢኮኖሚክ ፋክተር ኤንድ ዲሴቢሊቲ በኢኮኖሚ ተጽዕኖና ዲሴቢሊቲ ምን አይነት ኢምፓክት እንዳለው እስኪ የኢኮኖሚ ደረጃና ዲሴቢሊቲ ሚሎን ስናይ there is a clear evidence that people with fewer economic status asset are more likely to acquire pathologies than that may be disabling እንግዲህ እነዚህ በኢኮኖሚ አነስተኛ የሆኑ ማህበረሰቦች ወይም አንድ ሰው በኢኮኖሚ ዝቅተኛ ሆነ ማለት ብዙ ጊዜ ፓቶሎጂዎች ያጠቁታል በሽታዎች ሊያጠቁት ይችላሉ ምክንያቱም ከአመጋገብ አንፃር ከተለያየ ሁኔታ አንፃር ፓቶሎጂዎች ይመጣሉ እነዚህ ፓቶሎጂዎች ደግሞ ዲሴብሊንግ ሊያደርጉት ይችላሉ ራይት አካል ጉዳቱ ላይ ሊያደርሱበት ይችላሉ ማለት ነው so this is true even in advanced economic and in economies and in economies with greater level of what income equality ስለዚህ እንደዚህ አድቫንስድ በሆነው በጣም ይሄ ነገር happen ያደርጋል ማለት ነው the impact of absolute or relative economic deprivation on the onset pathology cross-cuts conditions with radically different etiologies encompassing infection diseases most common chronic conditions እንደዚህ አይነት ክሮኒክ በሆኑ ኮንዲሽኖች በጣም ከፍተኛ የሆነ ተጽዕኖ ይኖራቸዋል ማለት ነው similarly economic status affect their pathologies will proceed to impairment right እንግዲህ ኢኮኖሚ ዝቅ ካለ ፓቶሎጂ ያጠቃቸዋል ብለና በሽታዎች ማለት ነው ከዛ እነዚህ ደግሞ ምን ሊያመጡባቸው ይችላሉ ኢምፔርመንት አካል ጉዳት ሊያመጡባቸው ይችላሉ ማለት ነው so example include such phenomena as a complete lack of access to or a delay in presentation for medical care of treatable condition ለምሳሌ ትሪት መደረግ የሚችል ወይም መታከም የሚችል በሽታ በኢኮኖሚ ጥረት ሁኔታ ትሪት ሳይደረግ ሊቀር ይችላል right so inadequate access to state of the art care right persons with ለምሳሌ ይሄን በሽታ ያለበት ሰው rheumatoid የሚባል arteries ያለበት ሰው may experience what a worsened range of motions and joint junction because this modified drug are not used most primarily by care physician በጥንቃቄ እንግዲህ ባለመወሰድ intern lack of resource can adversely affect ability of individuals to function with a disabling condition ልክ ዲሴብል ሊያደርጉን ይችላሉ ማለት ነው በኢኮኖሚ ዝቅተኛ ከሆነ ወይ ፓቶሎጂዎች ይዙናል እነዛ ፓቶሎጂዎች በጊዜው ትሪት ካልተደረጉ ወይም በአነስተኛ ብር የሆነ ፊዚሻኑ አሪፍ ዶክተር ላይ ካልታየ ምንድነው ዲሴብሊንግ ኮንዲሽን ሊያመጡብን ይችላሉ ማለት ነው ለምሳሌ ይሄን በኤግዛምፕል ስናየው for example someone with amputated leg who has little money እንግዲህ ገንዘብ የለውም ይሄ amputated የሆነ leg አለው በሽታ አለበት
ያለው መኒ ዝቅተኛ ነው፣ በጣም ፑር ነው። ኢንሹራንስ ሜይ ኖት ቢ አብል ቱ ኦብቴን ፕሮፐር ፕሮቴሲስ እንግዲህ ፕሮፐር የሆነ ፕሮቴሲስ ሊያገኝ ይችላል። ይሄ ደግሞ ምን ሊያደርገው ይችላል? ወይም አብሰንስ ኦፍ ሊምብ እንዲኖረው ወይም እግሩ እንዲቆረጥ ሊያደርገው ይችላል ማለት ነው፣ በጊዜው ትሪት አልደረገ። ራይት ሶ ኢንዲቪጁዋልስ ቱ ዊዝድራው ፍሮም ጆብ ዳት ሪኩዌርስ ዚስ ካፓሲቲስ። ስለዚህ እንደዚህ አይነት ሁኔታዎችን የኢኮኖሚክም ዲስኤቢሊቲን ይፈጥራል ማለት ነው። So similarly, economic resource can limit the option and ability of someone who requires personal assistance, service or certain physical accommodation. እንግዲህ የኢኮኖሚ ሪሶርስ እጥረት ማለት ነው ምን ሊያጋልጥ ይችላል? ደግሞ ሌላ ደግሞ ፐርሰናል አሲስታንስ ሰርቪስ ላለማግኘት ወይም እንክብካቤ የሚሰጠው ሰው ላያገኝ ይችላል። ምክንያቱም ያንን ሰርቪስ የሚሰጠውን ሰው ክፍያ ላያገኝ ይችላል። ሰርተን ፊዚካል አኮሞዴሽን የተለያየ ፊዚካል አኮሞዴሽን ለማግኘት ወይም እነዚህ አሲስታንት ለምሳሌ እነ ክራንች ምናምን ለማግኘት ብር ከሌለው ወይም ኢኮኖሚክስ ሪሶርሱ ሊሚት ከሆነ እነዚህን ኦፕሽኖች ሊያሳጣው ይችላል ማለት ነው። Right? So the individuals also may not be able to access appropriate rehabilitation service to reduce the degree of potential disability either because they cannot afford the service. እንግዲህ መክፈል ስለማይችል ሪሃቢሊቴሽን ሰርቪሶችን ማግኘት አይችልም ማለት ነው። አግባብነት ያላቸው እነዚህ የማገገሚያ አገልግሎት የሚባሉትን ማግኘት ላይችል ይችላል። ምክንያቱም ሂሳብ መክፈል የነዛ ሰርቪሶች የሚሰጡበትን ዋጋ መክፈል ላይችል ይችላል። ስፔሻል ትራንስፖርት ሰርቪስ እነዚህ ላይ ያገኝ ይችላል። ስለዚህ ኢኮኖሚክ በጣም ትልቅ ተጽዕኖ እንዳለው ነው የሚያሳይ ማለት ነው። So the economic status of community may have a more profound impact than the status of the individual on the probability that a disability will result from impairment or other disabling condition ነው የሚለው። እንግዲህ ፕሮፋውንድ የሆነ ኢፌክት እንዳለው እዚህ ያው ያየን ነው። ፕሮፋውንድ የሆነ ኢፌክት አለው ወይም ከፍተኛ የሆነ ተጽዕኖ አለው ነው የሚለው። ኢኮኖሚክ ስታተስ የኢኮኖሚ እድገት የኢኮኖሚ ሁኔታችን ያለንበት የገንዘብ መጠን ምን ያህል ገንዘብ አለው ያ ዲሴብል የሆነ ሰው የሚለው ወይም ኖርማል ሆኖም ዲሴብል ሊሆን ይችላል ማለት ነው በገንዘብ እጥረት። So research on employment among persons with disability indicates, for example, that such persons in community undergoing rapid economic expansion will be much more likely to secure job than those in a community with depression or contracting labor market. Similarly, wealthy communities are more able to provide environmental support such as accessible public transportation and public building or support payment for personal assistant ነው። እነዚህ ዌልዚ የሆኑ ወይም እነዚህ ስናይ እዚህ ጋር በጣም ደሃ የሆነ ማህበረሰብ ከሆነ ምንድነው እነዚህን ሰርቪሶች ማሟላት አይችልም። ራይት ፐርሰንስ ኮሚኒቲው ላይ ያለበት በጣም ኮሚኒቲው ትልቅ ፋክተር አለው። ራይት እዚህ አሁን ዌልዚ የሆነ ኮሚኒቲዎች አሉ ትንሽ ሀብት ያላቸው ማለት ነው። እነዚህ ምንድነው ፕሮቫይድ ማድረግ ይችላሉ ኢንቫይሮንመንታል ሳፖርት ራይት አካባቢ የሆነ እገዛ ያደርጋሉ ማለት ነው። እነዚህ ችግር ላለባቸው ዲሴብል ለሆኑት ማለት ነው። ለምሳሌ አክሰሲቭ ፐብሊክ ትራንስፖርቴሽን የትራንስፖርቴሽኑ የተስተካከለ እንዲሆን ወይም ፐብሊክ ቢልዲንግ እነዚህ ህንፃዎች በስርዓት ለዲሴብል ለሆኖች አካታቸው ነው እንዲሰሩ በማድረግ ሳፖርት ፔመንት ፎር ፐርሰናል አሲስታንስ ቤኔፊት እነዚህ በገንዘብ በማገዝ እንደዚህ አይነት ሊኖር ይችላል ማለት። ስለዚህ ኢኮኖሚ የሚለው ነገር ትልቅ ተጽዕኖ እንዳለው ነው የሚያሳይ ማለት ነው። ሶ ኮሚኒቲ ካን ቢ defined in terms of microsystem እንግዲህ ኮሚኒቲ የምንለውን ደግሞ ማህበረሰብ የምንለው ዲፋይን ይደረጋል በስንት ማይክሮሲስተም እንለዋለን። ማይክሮሲስተም የምንለው ሎካል ነው የአካባቢያችን የዲሴብል የሆነ ሰው የሚኖርበት ወይም ኢንዲቪጁዋል የሚኖርበት ሎካል ኤሪያውን የሚያካተው ማይክሮሲስተም እንለዋለን። ማይክሮሲስተም ማይክሮ ማለት ትንሽ ማለት ነው። ሶ ሌላ ደግሞ ሜሶሲስተም ነው። ሜሶሲስተም ማለት the area beyond the immediate neighborhood እንግዲህ ከዚህ ከሎካል ወይም ሰፈር ከምንለው ወጣ ሰፋ ያለ ከሆነ ደግሞ ይሄ ምን እንለዋለን? ሜሶሲስተም እንለዋለን። ራይት ይሄኛው ደግሞ ከተማን እስከ ከተማ የሚያክል አንድ ክፍለ ከተማ ምናምን የሚያክል ሊይዝ ይችላል። ይሄ ሜሶሲስተም የምንለው። ማይክሮ የምንለው ግን ሰፈር ልክ ሰፈር የሆነ ሎካል ኤሪያ የምንለው ነው። ሌላ ደግሞ ማክሮ ሲስተም የምንለው ማክሮ ሲስተም። ስለዚህ ሶስተኛው ማክሮ ሲስተም ነው።
ይሄ ደግሞ ሪጅን ኦር ኔሽን ነው። ክልል ሊሆን ይችላል ወይም ኔሽን ልንለው እንችላለን ማለት ነው። ማክሮ ስንል ማለት ነው። ሶ clearly the economic status of the region or nation as a whole may play more important role than the immediate microsystem for certain kinds of disabling condition. እንግዲህ ዲሴብል ለሆኑ ኮንዲሽኖች እነዚህ ኢኮኖሚ ስታተሱ ማክሮ ምንለው ማለት ነው ትልቅ ኢምፓክት ሊኖረው ይችላል ማለት ነው። the economic status of a region ወይም ማክሮ ማለት ነው ወይም ኔሽን ማለት ማክሮ ነው። ይሄኛው ምንድን ትልቅ የሆነ ሮል ሊኖረው ይችላል። ትልቅ የሆነ አስተዋጽኦ ሊያደርግ ይችላል። ከማን በበለጠ ከማይክሮ ኢንቫይሮንመንት ከምንለው ለምሳሌ አንድ ሀገር ከአንድ አካባቢ የበለጠ ፈንድ ማድረግ ይችላል። ኢኮኖሚ ፈንድ ማድረግ ይችላል። ልክ ያን ለማለት ፈልገው ነው። so for example access to employment among people with disability condition is determined by combinations of the nation and regional labor market, but the impact of this difference across small neighborhood is unlikely to be very great. እንግዲህ አሁን ለምሳሌ የቅጥር ሁኔታ እንኳን ብናይ ብዙ ጊዜ የቅጥር ሁኔታ የሚወጣው ምንድነው በክልል ደረጃ በሀገር ደረጃ እንደዛ ነው ራይት። ግን አሁን እንደዚህ በሰፈር ደረጃ ቀጥር የሚሰጥ ምንም የለም። እነዚህ ዲሴብል ለሆኑት ቅጥር የሚያወጣ ምናምን የለም። ብዙም አርኪ አይደለም ነው የሚለው not very great የሚለው ለዛ ነው unlikely to be great. In contrast, the economic status of a neighborhood will play larger role in determining whether there is a physical accommodation in the building environment that would facilitate mobility for people with impairment or functional limitation or both ነው የሚለው እዚህ ጋር እንዳየነው እዚህ ጋር ያየነው ማይክሮ ሲስተም የኛው ሪጅን ወይም ኔሽን ያለው ማይክሮ ደግሞ ሎካሉ ማለት ነው። ከሱ በበለጠ ኔሽን ምንለው ትልቅ አስተዋጽኦ ይሰጣል። በምን ሁኔታ ለምሳሌ ቅጥሮችን በማውጣት ሊሆን ይችላል፣ የገንዘብ ፈንድ በመስጠት ሊሆን ይችላል። የበለጠ አስተዋጽኦ ይኖረዋል። ግን ከሱ በተቃራኒ ደግሞ እዚህ ማይክሮ ምንለው ወይም እነዚህ ናይበርሁድ ምንላቸው ማለት ነው ከዚህ ከላርጀር ሮል አለው ትልቅ አስተዋጽኦ አለው። ከማን የበለጠ ከዚህ አገር ከምንለው ይልቅ ማለት ነው ወይም ኔሽን ከምንለው ወይም ማክሮ ከምንለው የበለጠ በምን በማድረግ ፊዚካል አኮሞዴሽን በማምጣት አካባቢ ላይ ፊዚካል የሆነ አኮሞዴሽን ለውጦችን በማምጣት ለምሳሌ አካባቢውን ለአካል ጉዳተኞች ምቹ በማድረግ ሁኔታ እነዚህ ቢልዲንግ ሲስተም ኢንቫይሮንመንት ላይ ኢንቫይሮንመንቶች ቢልድ ሲደረግ ለምሳሌ ህንጻዎች ምናምን ትልቅ አስተዋጽኦ ይኖረዋል ለሞቢሊቲያቸው ማለት ነው። ለእንቅስቃሴያቸው ነፃነት ሊሰጣቸው ይችላል ከሀገር በበለጠ ማለት ነው። ከሀገር በበለጠ እነዚህ ሰፈር ወይም እነዚህ ሎካል ኤሪያዎች የበለጠ አቴንሽን ይሰጣሉ ማለት ነው ለእነዚህ አይነት ኢሹዎች። Finally, economic factor also can be affect disability by creating incentive to define oneself as a disabled. እንግዲህ ኢኮኖሚክ ፋክተሩ የኢኮኖሚክ ተጽዕኖ ማለት ነው። በኢኮኖሚ ደካማ መሆኑ ያ ዲሴብል የሆነ ሰው ምን ሊሆን ይችላል? አንድ ኢንሴንቲቭ ሊሆን ይችላል። ራሱን ዲሴብል መሆኑ ወይም አለመቻሉ ልክ እንደማበረታቻ ሊጠቀምበት ይችላል። ለምሳሌ አንድ ሰው ደሃ ከሆነ ዲሴብል ሆኖ ለምሳሌ ደሃ ሆኖ ዲሴብል ከሆነ ልክ ያ ዲሴብል የሆነ ሰው ምንድነው እንደማበረታቻ ሊጠቀመው ይችላል። እኔ እባክህ ደሃ ነኝ፣ በዛ ላይ አካል ጉዳተኛ ነኝ፣ ምንም ማድረግ አልችልም፣ ምንም መፍጠር አልችልም ብሎ ሊያስብ ይችላል ማለት ነው። ልክ እንደማበረታቻ የድህነቱ ሊጠቀምበት ይችላል ነው የሚለው። Right? So, for example, a disability compensation program often pay nearly as much as many of the job available to people with disability condition, especially given that such program also provide health insurance and may lower payment jobs do not. It is moreover, a disability compensation program often makes an attempt to return to work risky, right? Since health insurance is withdrawal soon after earning begins and procuring a job with good health insurance benefit is often difficult in the presence of disabling condition. So disability compensation programs are said to significantly reduce the number of people with impairment who work by creating incentive to leave the labor force and also creating this incentive to return to work ነው የሚለው። ስለዚህ በኢኮኖሚ ዝቅ ያሉ ሰዎች ምንድነው ራሳቸውን ዲሴብልም የሆኑ ጀስት
ራሳቸውን ዝቅ አድርገው እንዲያስቡ ያደርጋቸዋል። በጣም ትልቅ ሳይኮሎጂካሊ ተጽዕኖ ይኖረዋል ነው የሚለው። ሌላ ደግሞ ፖለቲካል ፋክተር ኢን ዲሴቢሊቲ ነው። ይሄ ደግሞ በባለፈው ምን ያለው ሲስተሚክ ባሪየር ያለው ማለት ነው ራይት። ስለዚህ በሌላ ቪዲዮ እናየዋለን።